ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁና የተከበራችሁ የዘወትር አድማጮቻችን እንደምን አደራችሁ? ይህ ፕሮግራም ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር ማለዳ ወደ እናንተ የሚደርስ ነው። ዛሬ በሚኖረን ቆይታ ሳምንታዊውን የመንፈስ ሰይፍ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ወንድም ኤፍሬም ዳዊት በቃል ያገለግለናል። ስለ አብሮነታችሁ ጌታ ይባርካችሁ እያል በቀጥታ ወደ መልእክቱ እንተላለፋለን። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል በመልእክት ሳጥን ቁጥራችን ደግሞ ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ ወይም ደግሞ በ0931670027 ላይ አጭር የጽሑፍ መልእክት በመላክ አስተያየቶቻችሁንና ጥያቄዎቻችሁን ብታደርሱን ልናስተናግዳችሁ በደስታ እንጠብቃችኋለን። ደውሉልን፣ ጻፉልን። ወደ ፕሮግራሙ እንተላለፍ። ጌታ ይባርካችሁ። የተወደዳችሁ አድማጮቻችን በጌታ ስም ሰላም ላችኋለሁ። በድጋሚ ኤፍሬም ዳዊት እባላለሁ። እንደገና እግዚአብሔርን ቃል ከእናንተ ጋር እንድካፈል ይህንን እግዚአብሔርን እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። እንግዲህ ባለፈው የጀመርነው ርዕስ አለ፣ የመስቀሉ ቃል የእግዚአብሔር ኃይልና ጥበብ በሚል ርዕስ የእግዚአብሔርን ቃል እየተማርን ነው። አሁንም ዛሬም ጌታ በመካከላችን ተገኝቶ ሕያው የሆነውን ቃል የሚፈውሰውን ቃል እንዲያስተምረን እንጸልይ። ሁሉን ታደርግ ዘንድ ቻይ ሆንክ፣ ሐሳቤ የማይከለከል የሰራዊት ጌታ እግዚአብሔር ሆይ ስለዚህ ጊዜ ስለዚህ ሰዓት እናመሰግናለን። መካከላችን ተገኝተ ሕያው የሆነውን ቃል እንድታስተምረን ዛሬም መንፈሳዊ ምግብን መግበ አንተ ታጠነክረን ዘንድ ታበረታን ዘንድ ኃይል ተሆነን ዘንድ በሕይወታችን እኛ ልናደርገው ያልቻልነውን ነገር ሁሉ ካንተ ኃይል የተነሳ እንድታሽለን እንጸልያለን። ኃጢአት በደላችንን ይቅር በለን በልጅህ በኢየሱስ ክርስቶስ ስም እንጸልያለን፣ አሜን። እንግዲህ ባለፈው እየተማረን ያለ ነው ትምህርት አለ፣ ከዛ የሚቀጥል ክፍል ይሆናል። ዛሬ ሁለተኛው ክፍል የመስቀሉ ቃል የእግዚአብሔር ኃይልና ጥበብ። እንግዲህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና የሚለውን ዋና መሪ ጥቅስ ይዘን ነው ያየን ያለ ነው። ባለፈው ለአይሁድ ለግሪክ ይህ የመስቀሉ ቃል የመስቀሉ ስብከት የመስቀሉ መልእክት ያውም በተሰቀለው በኢየሱስ ክርስቶስ በእግዚአብሔር ልጅ በማመን የሚገኘው የኃጢአት ይቅርታና የዘላለም ሕይወት ተስፋ ለሌሎች ሞኝነት እንደሆነ ለሚድኑት ግን የእግዚአብሔር ኃይል እንደሆነ ጳውሎስ ያስተማረን ስፍራ አለ እና ይህ ነገር መጀመሪያ በጳውሎስ ሕይወት ራሱ የተገበረ የታየ ጳውሎስ በሕይወቱ ለውጥን ያደረገውን የእግዚአብሔርን ኃይል ከተለማመደ በኋላ ይህንን ኃይል ለሌሎቹ ሲሰብክ ሲያስተምር መጽሐፍ ቅዱስ እንደሚያስረዳን ተመልክተናል። ዛሬ በዚሁ መጽሐፍ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ያለውን ቃል አይተን እንጀምራለን። በጌታ ስም አነባለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል። በዚህ ስፍራ ምንድን ነው የሚያስተምረን ይህ ጥቅስ? ፍጥረታዊ ሰው ከእግዚአብሔር መንፈስ ብሎም ከውሃ ዳግም ያልተወለደ ሰው በክርስቶስ ኢየሱስ በማመን ክርስቶስን እንደ ግል አዳኝ አድርጎ ያልተለወጠ ሰው ለሱ የእግዚአብሔር መንፈስ ነገር ምንድን ነው? ሞኝነት ነውና። ብዙ ሰዎች ወገኖቼ እንደ ክርስቲያን የክርስቶስን ነገር የማይረዱ ሰዎች ይሆኑብናል። አንዳንዴ እኔ ብዙ ጊዜ ፈርዳለሁ፣ ለምንድን ነው እኔ የምናገረውን ቃል እከሌ ወይም እከሊት የማይረዱት?
ለምንድነው እኔን የማይረዱኝ ይላል። ነገር ግን የእግዚአብሔር መንፈስ ነገር በመንፈስ ነው የሚመረመረው። የእግዚአብሔር ቃልም በመንፈስ ነው የሚመረመረው። ለነዚህ ሰዎች ይህ ሞኝነት ይሆንባቸዋል። ይህ አላዋቂነት ይመስላቸዋል። ይህ ኋላቀር የሆነ አስተሳሰብ ይመስላቸዋል። ክርስትና ስለ መስቀሉ ቃል ሲነገራቸው ስብከቱ መልእክቱ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። ስለዚህ ዛሬ በብዙ አይነት ሁኔታ በክርስትና ህይወታችን ላይ ስደት ቢመጣ ሰዎች ሳይረዱን ቢቀርም አንድ ማድረግ ያለብን ነገር አለ። ይህንን ቃል በውስጣችን ማስቀመጥ የእግዚአብሔር መንፈስ እስኪነካቸው ድረስ በትዕግስት በጥበብ በጸሎት ልናልፍ ይገባል። ከነዚህ ሰዎች ጋር ልንፈርድባቸው አይገባም። ጣታችንን ቀስረን እንዲና እንዲ ሆኑ ናቸው ማለት አይገባንም። ሊረዱት አይችሉም። እኛም እንደዛ ነበርን። ይህንን የጻፈው ጳውሎስ መንፈሳዊ ነገር ስላልተረዳ የእግዚአብሔር መንፈስ በውስጡ ኖሮ ቃሉን ስላላወቀ እነ እስጢፋኖስን ሐዋርያትን ምን ይል ነበር? ያሳድድ ነበር። ነገር ግን በደማስቆ መንገድ ላይ ባለፈውም እንዳየነው የእግዚአብሔር መንፈስ ከነካው በኋላ ግን ያንን ነገር ትቶ የወንጌል ሰባኪ እንደሆነ አይተናል። ስለዚህም እግዚአብሔር የተመሰገነ ይሁን። ዛሬ ያ የመቀየር ኃይል ያለው የእግዚአብሔር ጸጋ፣ የመለወጥ ዳግም የመውለድ ጉልበት ያለው የእግዚአብሔር መንፈስ ይሰራል። ፍቃደኛ ሆነን በህይወታችን ብናስገባው በዚሁ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 19 ላይ ምን ይላል? የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና ይላል ደግሞ። አሁን እንግዲህ ቀደም ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ፍጥረታዊ ሰው አለ የእግዚአብሔርን ነገር ይመለከታል፣ ክርስትናን ይመለከታል፣ ይሰማል። ለሱ ያ ነገር ምንድነው ወይም ለሷ ያ ነገር ምንድነው? ሞኝነት ነው። እዚህ ግባ የማይባል ሐሳብ ነው። በእግዚአብሔር ዘንድ ደግሞ የዚህ ዓለም ጥበብ ነገር ሞኝነት ነው። እንግዲህ ሁለት ወገኖች አሉ። አንደኛው የእግዚአብሔርን ነገር ሞኝነት የሚል ነው። ሌላው ደግሞ በእግዚአብሔር በኩል ያለው ስለ ዓለም ያለው አመለካከት ምንድነው? ሞኝነት ነው። ስለዚህ ሁለት መንገድ ሁለት ወገን እንዳለ መጽሐፍ ቅዱስ ያስረዳናል። እውነት አለ ውሸት አለ። እውነተኛው የሆነ ወገን የትኛው እንደሆነ መጽሐፍ ቅዱስ ያስረዳል። ከእግዚአብሔር የሆነው ነው። በእግዚአብሔር ዘንድ ሆኖ በዛ በመንፈሳዊ መነጽር ዓለምን የሚያየው ነው። በዓለም መነጽር ደግሞ እግዚአብሔርን ያየ ሞኝ የሚለው አለ። እሱ ስተት እንደሆነ እንረዳለን። ስለዚህ ዛሬ በየትኛው ወገን ነን? ወገኖች ሁለት መንገድ ነው ያለው። ብርሃን አለ፣ ጨለማ አለ። ክፋት አለ፣ መልካም የሆነ መንገድ አለ። እውነት አለ፣ ስተት አለ። ፍቅር አለ፣ ራስ ወዳድነት አለ። በአጠቃላይ ክርስቶስ አለ ወይም ሰይጣን አለ። ስለዚህ በዚህ በሁለት አማራጭ መንገድ ላይ ሰዎች ይሄዳሉ። ወይ ከክርስቶስ ናቸው ወይ ደግሞ ከሰይጣን ናቸው። ወይ ከክፋት ናቸው ወይ ከመልካም ናቸው። ወይ ከብርሃን ናቸው ወይም ከጨለማ ናቸው። ስለዚህ ዛሬ ምርጫ ልናደርግበት የሚገባንን መንገድ የእግዚአብሔር ቃል ሁሉ ያስተምረናል። ስለዚህ እግዚአብሔር አብ ልጁ ኢየሱስ ክርስቶስን ለምን የርግማን ሞት በገላትያ ምዕራፍ 3 ቁጥር 13 ባለፈው ጊዜ እንዳየ ነው ለምን የርግማን ሞት ልጁ ኢየሱስ ክርስቶስ እንዲሞት እንደመረጠ ለመረዳት ያቃታቸው ሰዎች ክርስትናን እንደ ሞኝነት ይቀበላሉ። ለአይሁድ ይህ ነገር ሞኝነት ሆነ ብለናል። ለምንድን ነው ለአይሁድ ይህ ነገር ሞኝነት የሆነው? እግዚአብሔር በፊት በትንቢት ሳስተምራቸው ቀርቶ ነው? እግዚአብሔር ሳሳስባቸው ቀርቶ ነው? አይደለም። ነገር ግን እግዚአብሔር የተናገራቸውን ቃል ከመርሳታቸው የተነሳ ካለማስተዋላቸው የተነሳ ቃሉን ትንቢትን መርምረው ካለመረዳታቸው የተነሳ ብሎም ደግሞ ለራሳቸው ለስጋቸው የሚመቻቸውን ቃል እየመረጡ ከመስማታቸው ያንን ከማኖራቸው የተነሳ ያ ነገር ሳይገባቸው ቀርቷል። ነገር ግን እግዚአብሔር በነቢያቱ እግዚአብሔር በመልእክተኞቹ በማለዳ በማለዳ ለአይሁድ ለእስራኤል ይህንን መልእክት መሲሁን እንዲጠባበቁ መሲሁም ደግሞ የአፍረት ሞት በመሞት ዓለምን ከኃጢአት እንደሚዋጅ እግዚአብሔር አስቀድሞ ተናግሮ ነበር። ለግሪክም ለአይሁድም ይህ ነገር ምንድን ነው? ሞኝነት ነው ብለናል። ጳውሎስ እንደተናገረው አይሁድ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ
አይሁድ ምልክትን ይለምናል ምልክትን ይለምናል ይላል። በአንድ ጊዜ በጌታ በኢየሱስ ክርስቶስ ህይወት ላይ የመጣ ነገር አለ። መጡና ፈሪሳውያን አንተ መምህር እንደሆንክ ምልክትን አሳየን ይያሉ ይጠይቁታል። ይሄንን በማቴዎስ ምዕራፍ 12 ላይ የምናየው ሐሳብ አለ። በማቴዎስ ምዕራፍ 12 ቁጥር 39 እንዲህ አሉት። ቁጥር 38 ጀምሮ እናነባለን። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እንግዲህ አይሁድ ምንን ይወዳሉ ብለናል? ምልክትን ይወዳሉ፣ ምልክትን ይፈልጋሉ። አንድን ነገር ለማመን አስረጅ የሆነ ነገር ማየት ይፈልጋሉ። ስለዚህ በአንተ ምን አሉት? ከአንተ ምልክትን እንድናይ እንወዳለን አሉ። ለምን ነው ይህንን ምልክት የጠየቁት? ክርስቶስ ብዙ ቃል ተናግሯቸዋል። ብዙ አስረጅ ቃሎችን ከብሉይ ኪዳን ከነቢያት ከሕግ እየጠቀሰ ተናግሯል። ለእግዚአብሔር ልጅነት ማስረጃ የሚሆነውን ነገር አስቀምጧል። ነገር ግን አሁንም ፈሪሳውያን መጥተው ምልክትን አሳየን የሚል ጥያቄ ጠይቃሉ። ከዚህ በኋላ ክርስቶስ የመለሰው መልስ ይህንን ይመስላል። ቁጥር 39 እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። ምን አይነት ትውልድ ነው ምልክትን የሚሻው? ተአምራትን የሚሻው፣ ድንቅን የሚሻው፣ ውጫዊ የሆነን ነገር የሚሻ? ይህ ትውልድ በጌታ አንደበት ሲገለጥ ክፉና አመንዝራ ትውልድ ይላል። ወገኖች፣ ዛሬ በዘመናችን እጅግ በጣም የሚያሳዝን ነው። የመስቀሉ ቃል ሕያው የሆነው የጸናው የእግዚአብሔር ኃይል የሚለውጠው ሳውልን ወደ ጳውሎስ፣ አሳዳጁን ወደ ሐዋርያነት፣ እኔንም ሌሎች ብዙ ወገኖችን ከአመፀኝነት እርኩስ ነገርን ከማድረግ ወንጌል ሰባኪ ሲያደርግ እግዚአብሔር ቃሉን ኃይሉን እየተመለከትን ከዚህ በላይ ግን አስረጅ እንዲሆን የእግዚአብሔር ኃይል በዛ ስፍራ እንዳለ ወይም እየሰራ እንደሆነ የእግዚአብሔር ኃይል ምልክትን እለምናለሁ የሚል ትውልድ በእግዚአብሔር ቃል ሲገለጽ ክፉና አመንዝራ ትውልድ ይላል። ዛሬ በዘመናችን ብዙ አይሁዶች አሉ። ምልክትን ካላየው፣ ድንቅን ካላየው አላምንም። አዎ እግዚአብሔር ዛሬም ድንቅን ምልክትን ማድረግ ይችላል። ነገር ግን መመስረት ያለብን አጽንቶ የሚያቆመን እንዳንነቃነቅ የሚተክለን ከስህተት ከሆነው ነገር ሁሉ የሚጠብቀን የእግዚአብሔር ቃል ነው፣ የመስቀሉ ቃል ነው። ክርስቶስ በዚህ ስፍራ ቀጥሎ ሲናገር ምን አለ? ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። ምን ማለቱ ነው ጌታችን ይህንን ሲናገር? ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ የሰው ልጅ ወይም ክርስቶስ በምድር ውስጥ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። ስለ ሞቱ እየተናገረ ነበር። ስለ መስቀሉ ቃል ክርስቶስ እዚህ ጋር ስብከት ጀምሯል። የመስቀሉ ቃል ያ ሞቱ ያ በመስቀል ላይ ተፈጸመ የተባለው ቃል የደህንነት ሥራ፣ ዓለምን ሁሉ ከኃጢአት የማዳን ተግባር። ከዛ በላይ ለሰው ልጅ ምልክት አይሰጥ። ከእግዚአብሔር ልጅ ሞት በላይ ምልክት አይሰጥ። ከመስቀሉ ቃል የሚበልጥ ኃይል፣ ድንቅ፣ ተአምራት የለም። በምድር ሆድ ውስጥ ዘላለም ይኖራል አላለም። 3 ቀንና 3 ሌሊት ዮናስ እንደቆየ ዮናስም የእግዚአብሔር ቃል ወደ አሳ ነባሪው መጥቶ አሳ ነባሪው እንዲተፋው ወደ ምድር ወደ የብስ እንደተናገረው አሳውም እንደተፋው ምድርም ከሶስት ቀን በኋላ ክርስቶስን ልታወጣ እግዚአብሔር ቃሉን ተናገረ። ስለዚህ ወገኖቼ ዛሬ ምን አይነት ትውልድ ውስጥ ነው ያለ ነው? ዛሬ ምን አይነት ነገር ነው እየፈለግን ያለ ነው? በክርስቶስ አንደበት በምን አይነት ቋንቋ እንገለጻለን? እንደ አይሁድ ዛሬ ምልክትን እየፈለግን ነው? ዛሬ ብዙ ሰዎች በዚህ መንገድ ተሳስተው ወድቀው እጅግ አደገኛ ሕይወት ውስጥ ሆነው የምናይበት የክርስትናው ዓለም እጅግ በሚያሳዝን ሁኔታ ውስጥ ያለበት ጉዳይ ነው።
ስለዚህ ጳውሎስ ሲናገር አይሁድ ምልክትን ይለምናሉ ግሪክ ደግሞ ምንን ይሻል ጥበብን ይሻል ይላል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 23 ቀጠለን ስናይ ግሪክ ጥበብን ይሻል ፍልስፍናን ይፈልጋል አዲስ ነገርን መናገር አዲስ ነገርን መስማት በሰው አንደበት ሊገለጽ የሚችል ነገር ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ሄደን ስናነብ ወደ ግሪክ ሀገር አቴና ወደምትባል ከተማ እንደሄደና በዚያም ስፍራ አሪዮስ ፋጎስ በሚባለው ቦታ ላይ ሰዎች አዲስ ነገርን መናገር አዲስ ነገርን ከመስማት ሌላ ስራ የላቸው ይህን ነገር ብቻ ነው የሚያደርጉት ይላል ጳውሎስ ይናገራል ዛሬ ወገኖች ዘመናዊ ግሪኮች ምድርን እየሞሏት ነው የዘመኑ አይሁዶች እንዳሉ ቀደም እንደተናገርኩት እንዳየ ነው የዘመኑ ደግሞ ግሪኮች አሉ በፍልስፍና ብቻ አዳዲስ ነገርን በማየት ብቻ ነፍሳቸው ደስታን የምታገኝ የሚመስላቸው እርካታን የሚያገኙ የሚመስላቸው አዎ ለዘመናት የቆየውን ከብዙ ሺህ ዘመናት በፊት ተጽፎ ያለቀውን የእግዚአብሔርን ቃል እንደ አሮጌ እንደ አረጀ እንደ አፈጀ ሰነድ በማሰብ አዳዲስ ነገሮችን ለማምጣት አዳዲስ ነገሮችን ለመፍጠር ለየት ያሉ ነገሮችን ለስጋ አይን የሚያስደስቱ ነገሮችን ከመፈለግ የተነሳ ለዘላለም ጸንቶ የሚቆመውን እግዚአብሔር መጀመሪያ የተናገረውን ቃል ገሸሽ ያደረጉ ወገኖች አሉ። ከየትኛው ወገኖች ነን? አዎ ለነዚህ ሰዎች የመስቀሉ ቃል ሞኝነት ይሆነባቸዋል። አለማወቅ ይሆነባቸዋል። ጅልነት ይሆነባቸዋል። ነገር ግን የእግዚአብሔር ቃል ትላንትና ዛሬም እስከ ዘላለምም ያው ነው። ሰማይ ምድር ያልፋል የእግዚአብሔር ቃል ግን አያልፍም። ንጉስ ይሾማል ንጉስ ይሻራል። መንግስት ይመጣል መንግስት ይሄዳል። ፈላስፎች ይነሳሉ ፈላስፎች ይሞታሉ። እግዚአብሔር ቃሉም ለዘላለም ጸንቶ ይኖራል። ስለዚህ ይህንን ጸንቶ የሚኖረውን በዘመን የማይሻረውን በመስቀል ላይ የተደረገውን ውለታ እንዳንረሳ የእግዚአብሔርን ቃል ኃይሉን እንዳንዘነጋ ጳውሎስ ያኔ ለቆሮንቶስ ቤተክርስቲያን የተናገረው ለሚጠፉት ይህ ነገር ሞኝነት ነው ለኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ የተናገረውን እንዳንረሳ እግዚአብሔር ዛሬ አደራ ይለናል። እንግዲህ ወገኖቼ ዛሬ ባለፈውም እንደጠየቅኳችሁ ሁለት መንገድ ነው ያለው። የሚጠፉት አሉ የሚደኑት አሉ። በመጽሐፍ ቅዱስ ላይ ሶስተኛ መንገድ የለም መሃል መስፈር የለም። ከአንደኛ ወገንን ዛሬ በየትኛው መንገድ ላይ እየተራመድን ይሁን የእግዚአብሔር ነገር ሞኝነት ሆኖብናል? እንደዛ ከሆነ ወገኖቼ እጅግ በሚያሳዝን ህይወት ውስጥ ነን። ወደ ጌታ ልንመለስ ቶሎ ፊቱን ልንሻ ይገባል። ዛሬ እግዚአብሔር ሊቀበለን ዛሬ እግዚአብሔር ይቅር ሊለን አዎ እኛም ደግሞ ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ተብሎ እንደተጻፈ ብርቱ ነኝ የምንለው ሰዎችም ስለኛ መልካም መልካም የሚሉ ሰዎች ካሉ እንደዛ አይነት ሰዎች ካለን እኛም ደግሞ ከትዕቢት ከኩራት እንደ ጳውሎስ ራሱን ጳውሎስ ወይም ትንሽ ብሎ እንደሰየመ ራሳችንን ዝቅ አድርገን ክርስቶስን ግን ከፍ ከፍ ልናደርግ ይከባል። ስለዚህ ዛሬ በጌታ ስም ሆኜ እጋብዛችኋለሁ ራሳችንን አዋርደን ለእግዚአብሔር እንድንሰጥ የጥንቱን የነበረውን ያለውን የሚኖረውን ለብዙዎች ሞኝነት የሆነውን የእግዚአብሔርን ቃል ከፍ አድርገን በሕይወታችን ለሌሎች እንደ ጳውሎስ ብሎም እንደ ክርስቶስ ማሳየት እንድንችል እግዚአብሔር ለሁላችን ጸጋውን ያብዛልን። ይህንን ትምህርት እንቀጥላለን። የመስቀሉ ቃል የእግዚአብሔር ኃይልና ጥበብ በሚቀጥለው ጊዜያችን ክፍለ ጊዜያችን እስክንገናኝ ድረስ የእግዚአብሔር ጥበቃ ሰላም ከሁላችን ጋር ይሁን። በሰላም ቆዩ።
የተወደዳችሁ አድማጮቻችን በነበረን ቆይታ መልካም የሆነ መንፈሳዊ በረከት እንዳገኛችሁ ተስፋ ያደረግን የዕለቱን ቆይታችንን በዚህ ወደ ፍጻሜ ስናመጣ ነገ በሚኖረን ልዩ ፕሮግራም እንደምንገናኝ ተስፋ በማድረግ ነው። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ አሊያም ባጭር የጽሑፍ መልእክት በ0931 670027 በመላክ የዘወትር አስተያየቶቻችሁን ወይም ጥያቄዎቻችሁን እንድታደርሱን ስንል ልናስተናግዳችሁ ዝግጅዎች መሆናችን በመግለጽ ነው። ነገ እስከምንገናኝ የጌታ ጸጋ ይብዛላችሁ። በሰላም ዋሉ። Yeah.